ጠላታችንን የምንለይበት አራት መንገዶች። እንደ አብዛኞቹ ግለሰቦች ኮንክ በህይወት ውስጥ እንደ ጠላቶች የምትቆጥራቸው ጥቂት ሰዎች አሉ። ዛሬ በዚህ አስተማሪ አጭር ቪዲዮ ጠላቶቻችንን የምንለይበት አራት ቀላል መንገዶችን ይዘናል። በቅድሚያ ግን አዳዲሶች ሰብስክራይብ በማድረግ የንቁ አእምሮ ቤተሰብ ይሁኑ። 1. አጥፊ በሆነ መልኩ ስለኛ አሉታዊ የሚናገሩ ሰዎችን እንፈልግ። ጓደኞቻችን ለኛ ገንቢ ትችቶች ሊኖራቸው ይችላል። ነገር ግን እውነተኛ ጓደኞች የመጨረሻ ግባቸው እኛን መርዳት ነው። ጠላት ያለንን ችግር ለማባባስ ወይም ለራሳችን ያለንን ግምት ለማውረድ አላማ ያለው አጥፊ ንግግር ይጠቀማል። ስለዚህ ጓደኞች ስንመርጥ በጥንቃቄ መምረጥ አለብን። አለበለዚያ ጠላት ይመርጠናል። 2. ማን ስለኛ ምን ያወራል? እናስተውል። በግልጽ ሳይሆን ከኋላችን የሚያወሩ ተንኮል አዘል ወሬዎችን የሚያሰራጩ ወይም ለነሱ ብቻ ያካፈልናቸውን ሚስጥሮች የሚያወጡ ሰዎች ጓደኞች አይደሉም። አንድ ሰው ለሌላ ሰው ስለኛ ሲያወራ ካገኘ ነው ምናልባት ጠላት ሊሆን ይችላል። ስለዚህ ከጓደኞቻችን መካከል እውነተኛ ጓደኛ መሆኑን ሳናውቅ ማመን እንጠንቀቅ። አንድ ሰው ከእኛ ጋር ስለሌሎች የሚያወራ ከሆነ እሱ ወይም እሷ በእርግጠኝነት ስለኛ ከሌሎች ጋር ያወራሉ። ስለዚህ የዚህ አይነቱን ሰው ማመን ከባድ ነው። ምናልባትም ይህ ሰው ጓደኛ ሳይሆን ጠላት ሊሆን ይችላል። 3. ስኬታችንን ለማገድ የሚሞክር ሰው እናስተውል። ብዙ ጊዜ ጠላቶች ለምንሰራው ነገር በተለይ በስራ ወይም በትምህርት ቤት አካባቢ የእኛን ምስጋና ለመቀበል ይሰራሉ። እንዲሁም እኛ እንዳይሳካልን ሊከላከሉ ይሞክራሉ። ስለዚህ በጠላቶቻችን ላይ ትልቅ ጥፊ ስኬታችን መሆኑን ብቻ እናስታውስ፣ ምክንያቱም የእኛ ስኬት ያቃጥላቸዋልና። 4. ለሰውነት ቋንቋ ትኩረት እንስጥ። የማይወደን ሰው ከኛ ይርቃል። እንዲሁም ከጠላቶቻችን ጋር ስንነጋገር ሰውነታቸውን ከኛ ያዞራሉ፣ ወይም ደግሞ በንግግር ወቅት እኛን ለመከላከል እጆቻቸውን ወይም እግሮቻቸውን ሊያጣምሩ ይችላሉ። ሰዎች ሊያጣጥሉን እየሞከሩ ከሆነ እኛ ከነሱ በላይ ነን ማለት ነው። ጠላቶቻችንን እንውደድ፣ እንቅረባቸው። ጠላቶች እንዲጠሉን ሰበብ እንፍቀድላቸው። በሂደቱ ውስጥ ራሳቸውን ያጠፋሉ። ብቻ ሁልጊዜ እናስታውስ፣ ከጠላታችን ጋር ወዳጅ የሆነውን ሰው ፈጽሞ አንመን። የዛሬ ቪዲዮአችን ይህ ነው። እስከ ፍጻሜ ስለተከታተላችሁን እጅግ አድርገን እያመሰገንን ያላችሁን ሀሳብ አስተያየት ኮሜንት ላይ ጻፉልን። ቪዲዮአችንን ከወደዱት ላይክ፣ ሼር ያድርጉት። በቀጣይ ቪዲዮ እስከምንገናኝ በእያላችሁበት የዓለም ዳርቻ ሰላምና ጤና ይብዛላችሁ።